ሰላም ጤና ይስጥልን ክብራን የጤና ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ጤና ለእናንተ መኛለሁ። ዛሬ ደግሞ ያው እንደተለመደው አንድ የጤና ርዕሰ ጉዳይ ይዤ ወደ እናንተ መጥቻለሁኝ። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ በብዛት ለሴቶችን የሚመለከት ቢሆንም ይህንን ወንዶችን ማወቅ ግድ ይሆናል ብዬ አስባለሁ። እንግዲህ ምንድነው የዛሬ የጤና ርዕሰ ጉዳይ? የማህፀን የብልት ፈንገስ ኢንፌክሽን በተመለከተ ወይንም ደግሞ ቮባጂናል ካንደስ ስለምንለው ምንነትን በተመለከተ አጋላጭ ምክንያቶቹ ደግሞ ለዚህ ኢንፌክሽን ምክንያቶቹ ምንድናቸው? ምልክቶቹ ደግሞ ምንድናቸው? የሚሉትና መከላከል የምንችልበት መንገድስ ምንድነው? መጨረሻ ላይ ደግሞ የህክምና አማራጮቹ ወይም ህክምናው ምን ይመስላል የሚለውን በዚህ ቪዲዮ ለማጠቃለል ሞክሬያለሁ። እስከ መጨረሻው ድረስ አብራችሁን ብትቆዩ በእርግጠኝነት ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። ወደ ዋናው ርዕሰ ጉዳይ ከመግባቴ በፊት ይህን ቻናል ሰብስክራይብ ብታደርጉት፣ የደወል ምልክቷን ብትነኳት መልካም ነው። ላይክ አድርጋችሁ ትጀምሩት ደግሞ በጣም ጥሩ ነገር ነው ማለት ነው። እንግዲህ የብልት ኢንፌክሽን ወይም ደግሞ የማህፀን ኢንፌክሽን የምንለው ቮባጂናል ካንደስ ስለምንለው ዲቴል እንግዲህ ለእናንተ ለማቅረብ ሞክራለሁ። የሴት ልጅ እንግዲህ የብልት ቁስለት፣ ማሳከክ፣ ማቃጠል እንዲሁም ደግሞ መጥፎ ፈሳሽ ሊፈጠር ይችላል። እነዚህ ይህ ነገር በአራት ዋና ዋና ምክንያቶች ሊፈጠር ይችላል። አንደኛ በባክቴሪያ ምክንያት ባክቴሪያ በሚፈጠር ኢንፌክሽን ሊፈጠር ይችላል። ሁለተኛ ደግሞ በፈንገስ ወይም ደግሞ ካንዲያስ ወይም ይስት ኢንፌክሽን በምንለው ሊፈጠር ይችላል። ሶስተኛ ደግሞ በኤስቲአይ ወይም ደግሞ የአባላዘር በሽታ በምንላቸው በነክላ ሚዲያ ጎኖሪያ የምንላቸው አማካኝነት ሊፈጠር ይችላል። በአራተኛ ደግሞ በኬሚካል ሪታንስ የምንላቸው ሽንት ቤት በምንጠቀምበት ጊዜ በምንጠቀማቸው የፈሳሽ ሳሙናዎች ሊሆን ይችላሉ፣ ኬሚካሎች ሊሆን ይችላሉ። በነዛ ምክንያት የሚፈጠር የብልት አካባቢ ቁስለት፣ ማሳከክ፣ ማቃጠና እንዲሁም ፈሳሽ ሊፈጠር ይችላል ማለት ነው። ስለዚህ በዋናነት በነዚህ በአራቱ ምክንያቶች ይህ የሴት እህቶቻችን የብልት አካባቢ ቁስለት ሊፈጠር ይችላል ማለት ነው። ስለዚህ ምክንያቶቹ በእነዚህ በአራቱ ይሆናል ማለት ነው በዋናነት ብዙ ጊዜ የሚከሰተው። እንግዲህ በዋናነት ደግሞ በይበልጥ ደግሞ በባክቴሪያና በፈንገስ አማካኝነት በብዛት ይፈጠራል። እንግዲህ ሴቶቹ ደግሞ በህይወት ዘመናቸው ከአራት ሴቶች አንዳቸው በዚህ በብልት ፈንገስ ኢንፌክሽን በጣም ይጠቃሉ፣ አንድ ጊዜ ቢያንስ ይጠቃሉ። በዋናነት በእነዚህ በአራት ምክንያቶች ይምጣ እንጂ ለዛሬ ቪዲዮ ለማጠቃለል የሞከርኩት በብዛት ስለሚከሰተው ቮባጂናል ካንዲያስ ወይም ደግሞ የብልት አካባቢ ቁስለት በፈንገስ አማካኝነት የሚፈጠረውን ለእናንተ ነው ማድረስ የፈለግኩትኝ። እንግዲህ እንዴት ሊፈጠር ይችላል የሚለውን በምንመለከትበት ጊዜ በሰውነት ውስጥ እንግዲህ የተለያዩ በኖርማል ፍሎራ ወይም ደግሞ ለሰውነት ኢንፌክሽን ሳይፈጥሩ ኖርማሊ ለሰውነታችን ጠቃሚ የሆነው የሚኖሩ ባክቴሪያዎች አሉ፣ ፈንገሶች አሉ። እነዚህ ባክቴሪያና ፈንገሶች ደግሞ በአፍ አካባቢ ሊኖሩ ይችላሉ፣ በአንጀት አካባቢ ይኖራሉ፣ እንዲሁም ደግሞ በሴት የብልት አካባቢ ይኖራሉ ማለት ነው። ስለዚህ እነዚህ ኖርማል ፍሎራ ሆነው የሚኖሩ ባክቴሪያና ፈንገሶች ባለመመጣጠን ወይንም ደግሞ የፈንገሱ መጠን የባክቴሪያ መጠኑ በማነሱ ምክንያት በተለያየ ምክንያት የባክቴሪያ መጠኑ በሚያንስበት ጊዜ የፈንገስ ቁጥር በጣም እጅግ ይጨምራል። በዛ ምክንያት የሚፈጠር ኢንፌክሽን ነው ማለት ነው። በኖርማል ሰዓት በሰውነት ውስጥ በብልት አካባቢ ተስማሚ ሆነው ሁለቱም ተመጋጋቢ ሆነው በባክቴሪያና የፈንገሱ መጠናቸውን ተመጋጋቢ ሆነው ነው የሚኖሩት የነበር። ነገር ግን በአንዳንድ ምክንያቶች ምክንያት ባክቴሪያዎቹ ቁጥር ማነስ የፈንገሶቹ ቁጥር እንዲጨምር በማድረግ የፈንገሶቹ ቁጥር ደግሞ ከሚገባው በላይ ከፍ በሚልበት ጊዜ የዚህ የብልት ፈንገስ ኢንፌክሽን ምክንያት ይሆናል ማለት ነው። የዚህ ፈንገስ ደግሞ ምክንያቱ በብዛት ይሄ ካንዲዲያል ቪካንስ የምንለው የፈንገስ ዝርያ ለዚህ ለብልት አካባቢ ፈንገስ ኢንፌክሽን በምክንያትነት ይጠቀሳል ማለት ነው። ሌላው ደግሞ አጋላጭ ምክንያቶች ምንድን ናቸው ልትሉ ትችላላችሁ። አጋላጭ ምክንያቶች ምንድን ናቸው የሚሉትን በምናይበት ጊዜ እንግዲህ አንደኛ ምንድን ነው አንቲባዮቲክስ በተደጋጋሚ የሚወሰድ ነው። እንግዲህ በተለያየ መልኩ በኦቨር ዘ ካውንተር በተለያዩ ፋርማሲዎች ሊሆን ይችላል ያለ ሐኪም ትእዛዝ የአንቲባዮቲክስ እንወስዳለን። አንቲባዮቲክስ የምንላቸው እንደና ሞክሳሲሊን፣ ሲፕሮፍሎክሳሲሊን የምንላቸው ሌሎችም አንቲባዮቲክስ አሉ። እነዚህን አንቲባዮቲኮች በምንወስድበት ጊዜ ኖርማሊ የሚኖሩ ባክቴሪያዎችን እንዲሞቱ ወይም ደግሞ እንዲቀንሱ ያደርጋል ማለት ነው። በተለይ በብልት አካባቢ ኖርማሊ በኖርማል ፍሎራ መልኩ የሚኖር ላክቶባሲለስ የምንለውን ባክቴሪያ እንዲቀንስ ያደርጋል ማለት ነው። በዚህ ሰዓት የፈንገሶች ቁጥር እጅግ እንዲጨምር በማድረግ የዚህ የፈንገስ ኢንፌክሽን እንዲፈጠር
ምክንያት ይሆናል። ሁለተኛ ደግሞ የሆርሞን መዛባት ነው። ሆርሞን መዛባት ስንል ምንድነው? በእርግዝና ሰዓት የሆርሞን መዛባት ይፈጠራል። ያው የሚታወቅ ነው። በተመሳሳይ ደግሞ የወሊድ መቆጣጠሪያ የሚወስዱ ሴቶቻችንን በተመሳሳይ የሆርሞን መዛባት ይገጥማል። ምክንያቱም የሚወስዱት በተለይ ሲኦሲ የምንለውን ኮምባይንድ ኦራል ኮንትራሴፕትስ የምንለውን በሚወስዱ ሰዓት ሆርሞናል ኮንትራሴፕቲቭ እንደመሆኑ መጠን የሆርሞን መዛባት ይፈጠራል ማለት ነው። በተመሳሳይ ደግሞ የሆርሞን ሕክምና የሚወስዱ በተለይ የካንሰር ሕክምና የሚወስዱ ሰዎች እንግዲህ እንደምናውቀው የሆርሞናል ሕክምና ይወስዳሉ። ሌሎችም ሆርሞን ሕክምና የሚወስዱ ሰዎች ይኖራሉ። በዚህ ሰዓት የሆርሞን መዛባት ምክንያት ይህ የብልት አካባቢ ፈንገስ ኢንፌክሽን እንዲፈጠር ወይም ደግሞ ተጋላጭ እንዲሆኑ ሴቶች ምክንያት ይሆናል ማለት ነው። ሶስተኛ ደግሞ ሌሎች ተጓዳኝ የሆኑ በሽታዎች ናቸው። እንግዲህ እዚህ ጋር ምንድነው የተለያዩ በሽታዎች በምንጋለጥበት ጊዜ ኢሚኒቲያችን በጣም በሚወርድበት ጊዜ የበሽታ የመከላከል አቅማችን እጅግ በሚወርድበት ሰዓት በተለይ ኤችአይቪ ታካሚዎች በሽተኞች ሊሆን ይችላሉ። በጣም መቆጣጠር ያልተቻለ የስኳር መጠን ወይም ደግሞ ዲያቤትስ መልስ የምንለው ካንሰር ሊሆን ይችላል። እነዚህ በሽታዎች በጣም የኢሚኒቲ የሰውነት የመከላከል አቅማችን በእጅግ በጣም የሚቀንሱ በሽታዎች ናቸው። በዚህ ሰዓት ኢሚኒቲ በሚወርድበት ሰዓት እነዚህ ፈንጋል ኢንፌክሽን የምንላቸው እንዲፈጠሩ ምክንያት ይሆናል ማለት ነው። ስለዚህ እነዚህ በሽታዎች በሚኖሩበት ሰዓት አንዱ ሶስተኛው አጋላጭ ምክንያት ነው ማለት ነው። አራተኛ ደግሞ የብልት የንጽህና አጠባበቅ ዘዴ ነው። ምንድነው ይሄ? ሽንት ቤት በምንጠቀምበት ጊዜ ወይም ደግሞ ንጽህና በምንጠብቅበት ጊዜ ሴቶች በተለይ የተለያዩ ኬሚካሎችን ሳሙናዎችን መጠቀም ሊኖር ይችላል። የፈሳሽ ሳሙናዎች አሉ። እነዚህ ኬሚካሎች እነዚህ የፈንገስ መጠንን የባክቴሪያን ኖርማል ፍሎራውን በማዛባት ኢንፌክሽን እንዲፈጠር በማድረግ ጉልህ ሚና አላቸው። በተመሳሳይ ዶችንግ የምንለው ወይም ደግሞ ወደ ውስጥ አካባቢ የብልት ክፍል ውስጥ ገብቶ መታጠብ፣ ይህም ሌላው አጋላጭ ምክንያት ነው ማለት ነው። ምልክቶቹ ደግሞ ምንድነው? እንግዲህ ለዛሬ ይዤላችሁ የመጣሁት በፈንገስ አማካኝነት የሚፈጠረውን የብልት አካባቢ ኢንፌክሽን ነው። ነገር ግን ከሌሎቹ እንዴት እንለየዋለን? ባክቴሪያ ላይ ከሚፈጠረው በኬሚካል ከሚፈጠረው እንዴት አድርገን መለየት የምንችለው የሚለውን አብረን ለማየት እንሞክራለን። እንግዲህ በኢስት ወይም ደግሞ በፈንገስ ምክንያት የሚፈጠር የብልት የማህፀን ኢንፌክሽን ከሆነ በዋናነት ምልክት ይኖረዋል። የማሳከክ ምልክት ይኖረዋል። ብልት አካባቢ የማቃጠል ስሜት፣ የብልት መቆጣት፣ በተለይ ደግሞ መቆጣት ስንል የመበለዝ የመኮማተር አይነት ምልክት ይኖረዋል። ከዚህ ባለፈ ደግሞ የብልት የውጨኛ ክፍል ላይ መቅላት፣ ማበጥ ሁሉ ሊኖር ይችላል። በግንኙነት ጊዜ ደግሞ እንዲሁም ህመም ሊኖር ይችላል። ከዚህ ባለፈ ደግሞ ወፈር ያለ ነጭ አይብ የመሰለ ሽታ ብዙ ጊዜ የሌለው ፈሳሽ ይኖራል ማለት ነው። ይህ በፈንገስ አማካኝነት የመጣ የብልት አካባቢ ኢንፌክሽን ከሆነ ማለት ነው። በባክቴሪያ ከሆነ ደግሞ እነዚህ የማሳከክ የማቃጠል ስሜቶች ልክ በፈንገስ እንደመጣው ሁሉ ይኖራል። ከዚህ ባለፈ ግን ለየት የሚያደርገው ነገር ምንድነው? አሳ የሚል ሽታ ይኖራል ማለት ነው። በባክቴሪያ አማካኝነት የመጣው የብልት ኢንፌክሽን ከሆነ አሳ የሚል ሽታ ይኖረዋል። በኬሚካል ሪታንትስ ወይም ደግሞ ኬሚካሎችን በመጠቀም የመጣ ከሆነ ደግሞ የማቃጠል የማሳከክ ስሜት ይኖረዋል። ነገር ግን ፈሳሽ አይኖረውም ማለት ነው። ስለዚህ እነዚህ ምልክቶች በመለየት በየትኛው አይነት የኢንፌክሽን አይነት በፈንገስ ነው፣ በባክቴሪያ ነው፣ በምንጠቀማቸው ኬሚካልስ አማካኝነት ነው የመጣ የሚለውን መለየት ይቻላል ማለት ነው። በዋናነት ግን የብልት አካባቢ መቆጣት፣ ማቃጠል፣ ማሳከክ እና እንደዚሁም ፈሳሾች ይኖራሉ ማለት ነው። ስለዚህ እነዚህ በዋናነት የሚጠቀሱ ምልክቶች ናቸው። ምርመራውን ደግሞ በምንመለከትበት ጊዜ በዋናነት የህመሙን ታሪክ መጠየቅ ነው። ታካሚውን ወይም ደግሞ ለዚህ ተጋላጭ የሆኑ ሴቶቻችንን የህመሙን ታሪክ መጠየቅ ነው። ምን አይነት ምልክቶች እንዳላቸው እነሱ በሚነግሩን ማወቅ እንችላለን። ከዚህ ባለፈ ደግሞ የብልት መሳሪያ መጠቀም ነው፣ ወይም ደግሞ ብልት አካባቢ በእይታ በመመርመር በየትኛው ምክንያት እንደመጣ ማወቅ ይቻላል። ከዚህ ባለፈ ደግሞ ከብልት አካባቢ ከውስጥ በመሳሪያ ፈሳሽ በመውሰድ ላብራቶሪ በመመርመር የፈንገሱን አይነት መለየት የሚቻልበት ሁኔታ አለ ማለት ነው። ሌላ የመድኃኒት ህክምናውን በምንመለከትበት ጊዜ የመድኃኒት ህክምናው እንደ ህመሙ የጊዜ ቆይታ ድግግሞሽ ሊወሰን ይችላል። ነገር ግን በሚቀባ መልኩ ወይም ደግሞ በጀል መልኩ ሊወሰድ ይችላል። በሚዋጥ መልኩም ሊወሰድ ይችላል። ከዚህ ባለፈ ደግሞ በማህፀን አካባቢ የሚቀመጥ መልኩ ሊሰጥ ይችላል። እንዴት ደግሞ መከላከል እንችላለን የሚለውን ነጥብ በዋናነት ለማየት ያክል
እንግዲህ መከላከል ምን ይችላልባቸው መንገዶች አሉ። ዋና ዋና የሆኑ መንገዶች ለእናንተ ለማቅረብ ወከራለሁ። አንደኛ የውስጥ ልብሶችን ወይም ፓንቶችን ከጥጥ የተሰሩ ቢሆኑ ይመረጣሉ መሆን አለባቸው። ምክንያቱም ባክቴሪያና ፈንገስ ለመራባት ሙቀትና እርጥበትን ስለሚፈልግ እነዚህ ከጥጥ የተሰሩ ልብሶችና ፓንቶች ሙቀትና እርጥበትን ስለሚቀንሱ ወይም ደግሞ ስለሚመጡ ወይም ደግሞ ቬንትሌተር ስለሚሆን በተወሰነ መልኩ የባክቴሪያና የፈንገስ መራባትን ይቀንሳሉ ማለት ነው። ስለዚህ እነዚህን አይነት ከተሰሩ ፓንቶችና ልብሶችን ብንለብስ በጣም ጥሩ ነው። ሁለተኛ ደግሞ በጣም የሚያጣብቁ ልብሶችን ታይቶችን መልበስ ደግሞ አግባብ አይደለም። እሱን ማስወገድ ያስፈልጋል። ምክንያቱም ሙቀት ስለሚኖር እነዚህ ፈንገስና ባክቴሪያዎች ለመራባት ሙቀት ስለሚፈልጉ ይህን አይነት አለባበስ ማስወገድ ሁለተኛው የምንከላከልበት መንገድ ነው። ሶስተኛ ደግሞ እንግዲህ ሽቶ ወይም ስፕሬይ ነገር ሽታ ያላቸውን ደግሞ ሞዴሶች የምትጠቀሙ ሴት እህቶቻችን ደግሞ እነዚህ ነገሮች ማስወገድ በጣም ወሳኝ ነው። ምክንያቱም መጀመሪያ አካባቢ ላይ እንዳልኩት ለብልት አካባቢ ቁስለት ምክንያት የሚሆኑ ኬሚካል ሪታንትስ በሚል በምክንያትነት አስቀምጠናል። ስለዚህ እነዚህ ማስወገድ በጣም ወሳኝ ነው። አራተኛ ደግሞ ከሐኪም ትእዛዝ ውጭ የሚወሰዱ አንቲባዮቲክሶችን ማስወገድ ያስፈልጋል። ምክንያቱም አንቲባዮቲክስ የፈንገስና የባክቴሪያዎቹን ተስማምቶ የመኖር ወይም ደግሞ የመጠናቸውን ማዛባት ስለሚያስከትል አንቲባዮቲክስን መውሰድ በጣም አስፈላጊ አይደለም ማለት ነው ያላግባብ። አምስተኛ ደግሞ የብልት ንጽህናን አጠባበቅ ዘዴ በአግባቡ ማድረግ ነው። ምንድን ነው እዚህ ጋር ቅድም እንዳልኩት ዶችንግ የምንለው ወይም ደግሞ እስከ ውስጥ ድረስ ገብቶ ብልት አካባቢ መታጠብ፣ የተለያዩ ኬሚካሎችን ሳሙናዎችን መጠቀም፣ ደግሞ በምታጠቡበት ጊዜ ሴቶች ከኋላ ወደፊት መሆን የለበትም። ይህ እነዚህ ነገሮች ማስወገድ አስቀድሞ ለመከላከል በጣም ወሳኝ ነው። ሌላው ደግሞ የመጨረሻ አካባቢ የእርጉዝ መጠጣትም በጣም ጥሩ እንደሆነ ያሳያል። ምንድን ነው ላክቶባሲለስ የምንለውን ባክቴሪያ ከዚህ ከእርጉ አካባቢ እናገኘዋለን። ምክንያቱም የባክቴሪያ መቀነስ የፈንገስ መጨመር ስለሆነ ለዚህ ለብልት ፈንገስ ኢንፌክሽን ምክንያት እንደተጠቀሰው፣ ስለዚህ የላክቶባሲለስ ልናገኝበት የምንችለው እርጎ ብንጠጣ ደግሞ በጣም ጥሩ የሆነ የመከላከያ ዘዴ ነው ማለት ነው። ነገር ግን ይህን ሁሉ አድርገን ግን ከባድ የሚባል ሁኔታ ከሆነ ወደ ሕክምና ተቋም መሄድ አስፈላጊ ነው ማለት ነው። በተለይ በአመት ውስጥ አራት ጊዜና ከዛ በላይ የሚፈጠር ከሆነ በደንብ በሕክምና ባለሙያ መታየት ያስፈልጋል። ነፍሰ ጡር እናቶች ከሆናችሁ ደግሞ ሌላ ተጓዳኝ የሆኑ በሽታዎች ካሉ ቅድም እንዳልኩት ስኳር በሽታ ካለ፣ የካንሰር በሽታ ካለ፣ እነዚህ አይነት በሽታዎች ካሉ በተመሳሳይ ሕክምና ተቋም ላይ ይህንን መታከም አስፈላጊ ነው። እድሜያችሁም እንደዚህ ከ16 ዓመት በታች ከሆናችሁ እና እድሜያችሁ ደግሞ ሆኑ ከ60 ዓመት በላይ የሆኑ ሴት እህቶቻችን ከሆናችሁ በተመሳሳይ ይህንን በቀላሉ በመድኃኒት በመግዛት ብቻ በማድረግ ብቻ ሊሻል ስለማይችል ወደ ሕክምና ተቋም በመሄድ ሕክምናውን በደንብ በተገቢው ማግኘት ያስፈልጋል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን የመሰለ ቪዲዮ ነው። እንደወደዳችሁ ተስፋ አድርጋለሁ። አሁን በድጋሚ ይህንን ቻናል ሰብስክራይብ ያላደረጋችሁ ካላችሁ የሚመስለውን ትምህርት ለእናንተ ለማድረስ በየጊዜው እመጣለሁና ሰብስክራይብ አድርጉት፣ የደወል ምልክቷን አንኳት፣ ላይክ ሼር ብታደርጉት መልካም ነው። ሌላ ርዕሰ ጉዳይ ይዤላችሁ እስከምመጣ ድረስ መልካም ጊዜ ለእናንተ እመኛለሁ። ቻው።